ሰላም ሰላም እንደምን ዋላችሁ እንዴት ዋላችሁ አሁን ማሳያችሁ የብርዝ አጠማመቅ ነው አሁን የብርዙ ቃ ታጥቧል ማጠኛ ቀርቧል ይታጠናል ተከታተሉ አሳያችኋለሁ ተመልካቾቼ አሁን የብርዜን ቃ አጠንኩ ይኸውላችሁ ጭሱን ተመልከቱት ይኸውላችሁ ይሄን ይመስላል አሁን የጠጅና የብርዝ ቃ ውሃ አይነካው እኔ ግን አሁን ለለት ስለተፈለገ ምንም ችግር የለው አጥቤ ወዲያው ነው ያጠንኩት ለለት ስለፈለኩት ማለት ነው ብርዝ ጠጅ አይወድ አድርቆ ምን ብሎ ነው የሚያስፈልግ አሁን ተመልካቾቼ ተመልከቱ በመጀመሪያ ይሄው እርሾ ይኸውላችሁ ትንሽ ግማሽ ማንኪያ አንድ ከግማሽ እንጨምራለን አሁን ቀጥለን ስኳር ምን አይነት ብራውን ስኳር ይሄው ቀጥሎ ማር ወለላ ማር ማለት ነው አይተን ነገ ቀምሰን የሚያስፈልገው ከሆነ እንጥልበታለን አይተን ማለት ነው አይወላችሁ ከዛ ሲፈላ የሚሆነውን አሳያችኋለሁ አሁን እንግዲህ ውሃ አራት ጆክ እንደዚህ በቅተው አደርጋለሁ ሁለተኛው ገባ ማርኩ ማለት ነው ያላችሁ ተመልካቾች ያለጌሾ ጠጅ ይጠመቃል ብለሽ የጠየቅሽ ልጅ በገባውልሽ ቃል መሰረት ይሄው ስለዚህ ብራውን ስኳር ማር እርሾ አይውልሽ አረብ ሀገር አታጩም ታገኛዋለሽ ይሄን እርሾ ስለዚህ ዛሬ ተጠነሰሰ በቃ አንቺ ወይራ አረብ ሀገር ታገኛለሽ እኔ እዚህ ማግኘትም አገኛለሁ ግን አላዘዝኮኝ ነው በጌሾ እንጨት ያጠንኩት እና አንቺ እዛ ስለምታገኝ በወይራው ማጠን ትችያለሽ በአራተኛው ወይ በሶስተኛ ቀን እንመለሳለን ተመልካቾቼ እንደምን ዋላችሁ እንዴት ዋላችሁ አሁን በቀደምለት የሰራውት ብርዝ አሁን ደረሰ አሁን ምንድነው መጨመርበት ከለር እንዲሰጣው እርድ ነው መጨመርበት አሁን ላሳያችሁ ከለሩን ዝም ብላችሁ ማድረግ ትችላላችሁ እንትን እርድ ሳይገባ ማለት ነው ስለዚህ አሁን ላሳያችሁ ነው ተከታተሉ ይኸውላችሁ እርድ ሳይገባ ከለሩን እንግዲህ ተመልከቱት እዚህ ላይ ይኸውላችሁ ይሄው ብርዜ ይሄን ይመስላል ይሄ ማርና ብራውን ስኳር ብቻ ነው ተመልከቱት ስለዚህ አሁን ምን ያስፈልጋል እርዳችንን እንጨምራለን አሁን እርዳችን ሲገባ ምን መሰላችሁ ለከለር ነው ብያችኋለሁ ከለር እንዲሰጥ በቂያችን ነው ይሄው አሁን ተመልከቱ ይሄው ብርድ የተበጠበጠ ብርዝ አሁን ምን አደርጋለሁ እዚህ ላይ ቀላቀላለሁ ተመልከቱ ይሄ ማንኪያ ነው እናወጣው እዚህ ላይ ይሆናል ከዛ ወዲህ አሁን ተመልከቱ ብርዝ አይወላችሁ ተመልካቾቼ ይሄው ያለጌሾ የተሰራ ብርዝ ይባላል ይሄ
አሁን ይሄ ለከረር ነው ፈልቷል ምን ብሏል አብቅቷል አሁን ከረር ልሰጠው ነው እንደዚህ ከፈትኩት ስለዚህ በብርሌ ሲቀር ተመለከታላችሁ ይሄው ከለሩን ተመልከቱት ይሄው አሁን ከለሩን አርጌያለሁ ይብላላል ከተብላላ ወዲህ በብርሌ አርገን አቅርበን እናሳያቸዋለን ሰላም ያገናኘን ባይ ሰላም ያገናኘን